ይሆናሉ። ቀጥታ ወደ እርሳቸው ትሄዳለህ። በእርሳቸው የሚናገሩበት ሩቅ የሆነ አንድ ርዕስ እኔና ለእናንተ ደግሞ የምናስታውስበት ዝንርቁና እግዚአብሔር አምላክ ያትልያው ቀጥታ ወደ መምራት አሜን። እግዚአብሔር የባህሪው ገንዘብ የሆነ አምላካችን እግዚአብሔር ለአንድነቱ ርባዬ ለሶስትነቱ ምሳሌ ለማይገኝለት ለአገሪስታለም ስላሴ ለሰራዊት ጌታ ለቸሩ መድኃኔ ዓለም ዛሬ ዘወትር ምስጋና ይሆን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን እመብርሃን እመብዙኃን ወላዲተ አምላክ እማምላክ ድንግል ማርያም በዓታ ለማርያም ምስጋና ይድረሳል። እናንተም እንደሚገባችሁ ክቡር አባታችን መምህር ቆሞስ አባ ማኅተመ ሥላሴ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዳሴ መምህር እንዲሁም መጋቤ ብሉይ ለኩል መጋቤ ገዳማችን ስገነውዬ ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ላይካነ ምስጢር ወንድሞች ዲያቆናት፣ እንዲሁም በእንግድነት ለዛሬ ተጋብዛችሁ የአሐዱ ቴሌቪዥን ጋዜጠኞች ወንድሞቼ እና እህቶቼ፣ የፈለገ ቅዱሳን ማህበር የበላይ ኃላፊዎችና የገዳማ አስተባባሪዎች፣ የሰንበት ትምህርት ቤት አባላት፣ እንዲሁም ለቅድስና ተጠርታችሁ በተቀደሰችው ቦታ የተሰባሰባችሁ በድጭ ብቸኛ ገዳም ተመርጣችሁ በድነት ለበረከትና ለፈውስ የመጣችሁ ምዕመናን አባቶቼ፣ ምዕመናት እናቶቼ ጠዋቸው አስከልክሏቸው ወደ እኔ ይምጡ ተብላችሁ የተወደዳችሁ ሕፃናትን ጨምሮ በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? መመስገን የባህሪው ገንዘቡ የሆነ አምላካችን እግዚአብሔር በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን። ሁለት ህልምን አየ። በምድርስ እንደ እግዚአብሔር ቅዱስ ፈቃድ የገዳማችን ታሪክ ለመጥቀስ ሁለት ህልምን አየ በሚል ኃይል ቃል እግዚአብሔር ያዘጋጀልን የዕለታችን የምንማማርበት የትምህርት ርዕስ ይሆናል። ኃይል ቃሉ የምናገኘው መጽሐፈ ቡካሌ ምዕራፍ 28 ቁጥር 1 እስከ 9 ያለ ኃይል ቃል ነው። በዚህ ቃል ተነስተን ለእግዚአብሔር ቅዱስ ፈቃድ የገዳማችን መነሻና መድረሻ እንማማራለን። እግዚአብሔር አምላካችን ለተናጋሪ አንደበት ለእናንተ ሰሚ ጆሮ ለሁላችን አስተዋይ ልቦና ያድለን። ከዛ በፊት አንድ ዝማሬ ልንዘምር ፈቃደኛ ናችሁ? ፈቃደኛ ናችሁ? ቤዛቤት ዓለም ቤዛቤት ዓለም ቤዛቤት ዓለም Maria
ይሄ ነው ትንሽ የሚቀረው
አመሰግናለሁ። ያው ያለኝን ለመቤቴ ክብር መግለጫ ሰጥቻለሁ። አመሰግናለሁ። አባንም በጣም አክብሯቸው። ይሄ ቦታ የተባረከ ነው። ፍቅር ይኖር እርስ በራሳችን፣ ጫጫታ ይኖር በዝምታ ቢሆን ይሄ ቦታ ብዙ ሰው ይፈወሳል፣ ይድናል። እግዚአብሔር ይስጥልኝ። ለመቤቴ ማለት አመስግኑና ዘለናለሁ። አጠራጠር እያረጋችሁ ይሄ ደግሞ አሁንም በገዳሙ ተረጅ ነው። ከገዳሙ ያው ተረጅ ነው ያው ባረጋው ያለኝ ያለው አሁን ይመሰክራል። አዳምቱ እኔ ስመጣ መሄድ አልችልም ነበር፣ በሰው ነበር ነው መሄድ። ስመጣ በሶስተኛው ቀን ነው በዱላ ራሴ ችግ መሄድ የጀመሩ። አመስገኑልን ብላችሁ ግሩፕ ሽባን የነበረው ሽባኔ ነበር። ብዙ አመት ስንት አመት ነበር? አምስት አመት ሽባኔ የነበረው። የአምስት አመት ስባ ተደርድሮ በእግር ባህል ጀምሯል። እግዚአብሔር እናመስግኖ። እኔ ከታቦ ሆነ ከጀመረኝ ሶስተኛ ወር ይዣለሁ። ሁለት ወር ከአገሬ ሰሜን ወሎ ዋለ ወረዳ ነው የምትወር። ከዚያ ሁለት ሰባት ሁለት ወር ስዘበር አንድ ወር ከዚያው ከአገሬ አንድ ወር ደግሞ ሌላ ወረዳ ሄደ ስዘበር በቃ አምንትን አስመደገድ የውሰጡኝ በሰማቷን ሴማቅዲስ ተስላንት አደርጋላ ቦታ አስቀምጠች። እግዚአብሔር ክብር ምስጋር ይገው። ዛሬ ጤና አሁን ልባላዊ ዘዶ አስራባታ መጥቶ አምዶ ነው ተጉሶ ነው የመጣው። እዚህ ቦታ ግን ራሱን አውቆ እዚሁም ደግሞ መቤት እየረዳችሁ ነው ያለች። ብዙዎቹ ተረጅ ናቸው። አመስግኑልን እግዚአብሔር አመስግኑ። ሰው የሌላቸውን እዚሁ ነው ያው እዚሁ ምግባቸውን የምንችላቸው። ሰው የሌላቸውን እግዚአብሔር ይመስገን ብዙዎቹ ተፈውሰዋል። ምስክርነቱ እስከ ማታ ያውላል። ግን ያው እንግዲህ ሁሉም ሰው እንደምታዩት እንግዲህ በሰልፍ ቢታይ ይሻላል። በሰልፍ ቢታይ ነው የሚሻለው። ምስክርነቱ በጣም በሙሉ የተፈወሰ ስለሆነ ሀምዞ በጥቂቱ እናድርገው ብለን ነው። እና እስኪ የወንድማችን ይመስክርና ሌላችሁ መመስከር የምትችሉት በዚህ በሰልፍ ብትታዩ ነው መልካም እንጂ ሁላችን ተናግረናል። ዘልቆ ማለት እኔ 12 አመቱ ነው እኔ ጋር ከተቀምትካለኝ መተት ነበር የተደረገብኝ። እና ሌላ ቦታም ሂጄ እንትን ሞክሬ እንደዚህ ለቀኩ ምናምን ብሎ ነበረ። አጋጣሚ ግን በሌላ ሰው በመልእክት ነበር የመጣሁትኝ እና ከዛ በመልእክት መጥቼ ማዚያ 25 ነበር የመጣሁትኝ እና ከዛ በ27 መጣሁና በ28 ስራ ስገባ ስራ ቦታ ታመምኩኝ። ያመጠረው ብጠይቃቸው እሺ አይሉም ነበረ። በእርግጥ ግን እግዚአብሔርና መብራን የሷ ፈቃድ ሁና ይህንን ያንን ነገር ስራ ቦታ ታመምኩኝ። ይህንን አድርጋ በ30 መጥቼ ስተቀመጥ በእውነት የባሉ ይለታ መንፈሶን ላይ ለቆ ሂዷል። እና እግዚአብሔርን እንንብላቸው አመስ እግዚአብሔር ስጥል እግዚአብሔር ስጥል። ጀሮ አይሰማም ነበረ። መስማት የተሳናት ነው የነበረች። እች ልጅ ይኸው ለፈውስ በቅታለች። ብዙ የምትናገረው ነበር። እግዚአብሔር ያውቀ ነው። አጭር ስለሆነ ሰዓቱ ስላጠረ ነው ብዙ መናገርቻ ነበር። ክረምት ስለሆነ ግን እልልላቸው እግዚአብሔርን አመስግነው። እኔ ያው እንደምታውቁኝ ከሰባት ወር በላይ እየሆነ ነው። እዚህ ስመጣ በቃ የመናባት መንፈስ አመት ሙሉ ስተኛ ንኳ ተፈረድ አይመችልም። እዚህ መጥቼ ዝሞ ደረቅ ቦታ ላይ ስተኛ ይስማማኝ ነበር። ስወጣ አሁንም ታመማለሁ። አመቶ ስንት ብዙ ስራ ተሰርቶልኛል። ወር ሙሉ ይሄ በሰገራመን ብዙ ነገር ነው ይወጣልኝ። መጨረሻ ላይ ይሄ ላምግር የሚለው መጨረሻ ላይ እንደ ልጅ እንደወጣ የሚወጣው እሱ ወጥቶልኛል። እባብ ወጥቶልኛል። አሁን ደግሞ ሶስት ጊዜ ሰውነት እንዳለው ልስረረስኝ በውስጥ እየፈነዳ ሶስት ጊዜ ፈንድቶልኛል። አሁንም የሆነ የተቋጠረ ነገር አለ ሚደመዝዘኝ እሱ ገና ይወጣል እያስባለሁ። ብዙ ስራ ነው የተሰራ ለመምህራን። እኔ መዝገቡ ባላለ ኪሎ 90 ኪሎ ነበር የሚያክል የነበረ እሪ ነበረ የሪ የሚባል በሽታ ያሰቃየ ነበረ። ይኸው በወረቀት እንደሚታዩት ፈንድቶ በሰውነቴም በጉልበቴም ፈንድቶ ነው ይወጣልኝ። በጣም በቃ ያሰቃየ ነበረ። ሳምንት ሁለት መርፌ በጊዜ የወጋ ነበረ። በዛ ነበር እድሜ ነበረ። እና እኔ የሚባለው በሽታ ያው መንፈስ ነው፣ የሰይጣን መንፈስ ነው። በጸበል በቃ አሁን ከውስጤ ከሆዴ ውስጥ የተቀለለ መርዝ ነገር ይወጣልኛል።
እኔን የማረች እመቤቴ እናንተን ትማራችሁ። እዚህ በነገራችን ላይ እዚህ ቁንጮ ያለው ጎፈር ያለው ዘንዶ አለ አሁንም ማለት ነው አሁንም ታስሮ መቤት የሰሪው ብለን ጉድጓድ ውስጥ ነው ያለው አንድ አንድ ቀን ይወጣል የስቅለት ወጥቶ ነበር የስቅለት ያው ትንሽ ሰላም ስላል ነበር ሰው መስገድ ስላል ቻለ ተአምር ወጥቶ ነበር ቁንጮ ያለው ጎፈር ያለው የካይ ሶስ ምን ሰክሩ ደስ ይለኛል ያው ማለት ቁንጮ አለ አሁንም ህዛው ደዚህ ደግሞ እንወጥ ስንታካው ይነወጥ ነበር ይሄን ሰሞንም አንድ አንድ ቀን እንቀሳቀሳለሁ
አሁን እንንቀሳቀሰው ያው ሽንት ርክሰት ነገር በዚህ አካባቢ ሲፈጠር ብቻ በፊት ግን በሬት አለው 12 አካሉ እየተቆረጠ ሰጥ ነበር ባህሩ ላይ ጣል ነበር እሱ ነው የሚመገበው የነበረው እንደገና ደግሞ በግታር ድረስ ሰጥ ነበር ቡና ሲፈላ ነበር እቺ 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 ላይ ሰው የቆመባቱ ያቺ ቡና ማፊያው ነው የነበረች ደግሞ ዛፉ ያው የሚመለከበት ዛፍ ነው ነበር ይሄ ኮሮና የወጣላቸው ሰዎች እንትን የተጠለጠለው ይሄው የኮሮናው እንትን ታውታላችሁ እነዚህ በተለይ ሶስት አራት ተዋቃለ ኮሮና መንፈስ የወጣላቸው ሰዎች ናቸው ያው አሁን ስለለሉ ነው ሰዎች ተቀለውት ነው ማለት ነው እና ይሄ አምልኮ የተፈጸመበት የነበረ ዛፍ ነው መጀመሪያ ጊዜ ትንሹን ዘንዶ እዚህ ነበር ያገኘሁት እኔ መጀመሪያ እንደመጣሁ ትንሹን ዘንዶ እዚህ ነበር ያገኘሁት አምስት ባቦች ተገለዋል እና የዛፍ ያው አምልኮ የተፈጸመበት ነበር ዛሬ ግን ሾላው መድኃኒት ነው አለራሱ ይህን ሾላ በልተው የተፈወሱ ሰዎች አሉ ሆዳቸው ውስጥ አውሬ ይወጣላቸው ምን ይወጣላቸው አለ አሁን ራሱ እዚህ ቢሮ የሚሰራ ልጅ አለ አሁን ያው ለጊዜው በኮንትራት ቢሮ አስይዤዋለሁ እሱ ራሱ እዚህ ሾላ በልተው ነው የጠበቃት ነው ያለ ቤተክርስቲያኗን ያው አንዳንድ ችግር ሲፈጠር ይወጣል ሶስት ሰዎች እኔን ለመግደል ሶስት ሰዎች መጥተው ነበረ መሳሪያ ይዞ ማለት ነው ይህን ለመግደል 2010 ላይ ያው ብዙ ፈተና ነው ያሳለፍኩት ይህን ለመግደል መጡ ሲመጡ ያው እየቆፈርኩ ነበረ ዋሻ እየፈለፈልኩ ነበረ አፌ ደምደም አለኝ ምንድነው ዛሬ አፌን ደምደም ያለ ብዬ እንደዚህ ውጣ ስል እነሱ ተሰልፈዋል አንድ ረጨበዛ እንደዚህ ስል ተራው ጠበዘ ሲመጡ ማን ይወጣ ነው ሊወጣቸው ሲል ወደ ባህር በሮች እንዲገቡ ሲሉ እመቤቴ በክፉ ፈንታ ክፉ ስለማልመልስ ይሄንን ዘንዶ አዞረሽ መልሹ ተመለስ በማታ ማርያም በአቦ ለመንፈስ ቅዱስም ስለው ተመለሰ እነሱ መጥተው ይቅርታ ጠይቀው ተመለሱ ማለት ነው አንድ ጠባቂ ነው እና ሁለት ነብር ደግሞ እየመጡ ያጠባባታል እዚህ ራሱ ያው ትና ሲገኝ ያው መስቀል ተገንቷል ሲቆፈር ስናት ተገንቷል መስቀል እሱ ነው ነብሩ ነው ያመላክተን ነብሩ ነው ያመላክተን እና ይቺ ታሪኳ ይሄ ነው ምህላ ጸሎት ለሊት 9 ሰዓት ምህላ ጸሎት አለ ለሀገር ምረት ለህዝበ ክርስቲያኑ ምረት ለሀገሩ ምረት የሚለመን የሚጸለይበት እንግዲህ ለመንግስትም ሳይቀር ከዚህ ተገዥ እንዲስማማ ምረት የሚለመንበት ቦታ ነው የጸሎት የሚደረግበት ያው ምን ይችላል አድኖች ማለት ነው ጸሎት የሚደረግበት ቦታ ነው እንግዲህ እዚች ቤት ውስጥ ብዙ ታምር ተሰርቶባታል እዚች ነው የነበረው ብዙ ታምር ተሰርቶባታል እንግዲህ ይሄ የጸሎት ቦታ ነው ማለት ነው ለሊቱ ጸሎት የቀን ዝናብ ሲሆን የሚደረሰው ጸሎት እዚህ ነው አሁን እንግዲህ ያው ወደ ቤተ ሰለስት ቤት እየገባን ነው ይሄ ገደል ነው የነበረ ማለፊያም አልነበረም ምንም አልነበረም የድሮውን ዋሻ መብረቅ አፍርሶት የድሮ ዋሻ ነበረ መብረቅ ስላፈረሰው ትልልቅ ድንጋዮች እዛ ታያቸዋላችሁ ምልክታቸው ነው እዚህ ወንዙ አለ ኋላ ታዩታላችሁ ልክ እንደዚያ ያለ ድንጋይ ነው ድንጉር ድንጋይ ነው የነበረው ማለት ነው ልክ ዛፉን ዛፉን የሚያህል ድንጋይ ነው የነበረው ያን እየፈለጥኩ ነው እንግዲህ እንደዚህ አይነት መሬት እንደዚህ አይነት ቦታ የወጣው አሁን እንግዲህ ተፈልፍሎ ነው የፍልፍል ነው እንግዲህ ያው የተጀመረው እዚህ ነው ማለት ነው ቁፋሮ ተጀመረ እዚህ ላይ ተጀምሯል ያው በእንግዲህ ለሊት ነው የሚቆፈረው ጀም ያው እጄ የፈነደውን እዩት እንዲህ ያለ ነው እንግዲህ ያው ለሊት ወጣቱ ሁሉ አሁን በቃ እዚህ ነው ያው ቁፋሮ አሁን ቤተ ሰለስት የሚትገባነ ክርስትና የሚነሳው 12 14 ሙስሊሞች እዚህ ክርስትና ተነስተዋል 30 በላይ ጴንጤዎች ክርስትና ተነስተዋል ቤተ ሰለስት ሚት ይባላል ገና ያው 6000 ህዝብ እስከሚይዝ ይፈለፈላል እዛ በኋላ 5 ቤተ መቅደስ ገና ሊፈለፈል ነው እዚህ ወደዛ ማለት ነው አዎ ይሄ ምሰሶ ነው ይሄ ያው ወጣቶቹ ሲቆፍሩ እኔ ደግሞ ቅርጽ አወጣለሁ መጥረቢያለሁ ራሱ ቅርጽ አወጣለሁ ያም አንዱ ምሰሶ ነው 14 ምሰሶ ነው እንደዚህ የሚሄደው እንግዲህ ምሰሶ ኮልን ማለት ነው ራሱ ይሄ ቤተ ሰለስት ሚት ይባላል ማውሶፋትም ማየት ይችላላችሁ ጸበሉ እዛ የሚካኤል ጸበል አለ ጥጉ ላይ የሚካኤል ጸበል አለ ይሄ ሰለስቱ ሚት ጸበል ሰለስቱ ሚት ማለት 318 ሊቃውን አሪዮስን ያወገዙ ሰባሊዮስን መቅደኔዮስን ንስጥሮስን በየጊዜያቸው እየተነሱ ምንፍቅናን ሲያውጁ ያወገዙ ሊቃውንት
እግዚአብሔር ፈቃድ አግኝተው መጽሐፍ ቅዱስ በየቦታ የተበታተነውን መጽሐፍ ቅዱስ ወደ አንድነት አድርገው ጠርዘው ለዓለም ያስተላለፉ የመጽሐፍ ቅዱስ መጽሐፍ ቅዱስን በአንድነት የጠረዙ ከዚችም አትወጡ።